በቀና ነው ቀላል እኮ ነው። በወልዲያ በቆቦ ምናምን ይሄ ናፍቃ እኛን ከቻላችሁ ብትረዱ ማለት ተስፋ ጣና ይስጥልን። እንዴት ናችሁ? እንዴት ናችሁ? ተመለስን። ዛሬ እንግዲህ ዛሬ የመጣ ነው ቀጥታ ወደ ጉዳይ ስንገባ ወደዚህ ወደዛንልም ቲክቶክ ላይ እስቲ በጣም ያሳቁልን ነገሮች እስቲ ተሙን ሳቅ እስቲ ደግሞ እስቲ ትንሽን ሳቅ ቁም ነገር ወጣ አንበልና ችግር ያሳቁን ብለን ነው ያሳቁን ብለን ነው ሰናቸው። አንደኛ አሰማ አይጣ ለምን እንደም አይጠራ አቅ የተከበሩ ናቸው ያው ያዩ ሀልኩ አሁን እኔን እዚህ ተቀባጥ ያዩኛል ሳቸው በምን በቴሌቪዥን ነው አሬን በማቀና ነው ወዘይቲ ሀያቲ ሀያቲ ያቲ በጣም ጎበዝ ልጅ ነው ነገራችን ሰማ ተባበከ አርቲስት ማለት ነው ይሄን መተውን ነው ወጣ አሁን ሰውየውን አይቻለሁ የሆነ ጠቆር ያለ ልጅ ትክክለኛ ሰውዬ አሁን ቲክቶክ ይሰራል እሱምና በቃ እሱን ነው የምትመስለኝ የምታሳየው አክሽን የሚያሳየው ሰውዬው አክሽን ነው እሱ አንደኛ በቃ በጣም ጎበዝ ነች በጣም ሰሮ በጣም አንደኛ ነች በቃ የምትበረታታ አንስት ነች በርችልን ይቲ ሁለተኛ በዚህ ሳምንት ከውጭ ወጣ እንበልና ይሄ ልጅ እስቲ ነገሮችን ቀላል ስለማድረግ ነው አሁን እዚህ ጋር ዝም ብሎ አክሽን ፊልም ይሰራል እንዴ አላ አይደል እንደዚህ አውጣው በቃ እንትና ቀላል እኮ ነው ተሰሶ አንድ አንድ እንደዚህ ያለ በቃ በተፈጥሮ ማወሳሰብ የሚወደሰው ነገርን በቃ ይሄ አሁን እንደዛ ነው ያለው አይኛ ጎረቤትም እንደዚህ ያለው አንድ ነገር ሳምናም ነው ይሉባል ነገሩን ቀላል እዚህ ያለው ነገር ቀላል በቃ ነገሮችን ማቅለል እኔ ምን ችግሩ ምን እንደሆነ ይነግራል ባላችንም የሆነ መጣ መስለኝ አዎ እንግዲህ ሌላም ቪዲዮን ጀምር እስቲ ቀላል ነገሮችን ቀላል ስለማድረግ ይሄ መጣ ነው በስ ከመጣው በቃ ትዝታ አረ በቃ ከተለ ታውታለ ታስገባል የምትፈልገው ተሰቀለ እንደዚህ ምናምን አያስፈልገውም በቃ ነገሮችን ቀላል እናርግ ወልዲያ በቆቦ ምናምን አስቀደ በቃ እዚህ ጋር መክፈት እኮ ነው ማ ምን ቀላል ነገር ነውና ይሄ ነው ሶስተኛ ቪዲዮ ደግሞ እንየው በጣም የወደድናት ልጅ አለች በቃ አንድ ነገር ቲክቶክ ላይ ጥሩ ነገር መጣቀም በጣም አሁን እየተራራቀን ስለሆነ ያቀራረብን የሚችል ነገር የሚሰሩ ሰዎች አሉ እቺ ልጅ የምትሰራ አዎ ከመዝናኛ ነገር ውጪ ማለት ነውና አንድ አንድም ቁም ነገር አዘር አሪፍ ነው ቁም ነገር አዘር ምንድን ነው የምታደርገው ልጅቷ ኦሮምኛ ቋንቋ ቃላትን ወደ አማርኛ መተርጎም ያው ለማናውቀው ቋንቋ ባይዘው ማወቅ ጥሩ ነው በጣም ማወቅ ነው መሰለ የለም እንድናቅ ትረዳናለች ሃይ አከሞልተኒ ሃይ እንዴት ዋላችሁ ይሄን ኮሜንት ለመመለስ ነው የመጣሁት ፉልባን መስከረም ኦንክለሌስ ጥቅምት ሰዳስ ህዳር ሙዴ ታህሳስ ና እንደዚህ ጥሩ ነገር መስራት አሪፍ ነው በምን በሆነ አጋጣሚ ወደ ሮሚኛ አብዛኝ ለሰራ ጉዳይ ለምን ጉዳይ ልትት ይችላል ቋንቋ ትንሽ ለመግባብ ያህል ትንሽ ነገር ማወቅ አሪፍ ነው ቋንቋ ጥሩ ነው እንደ ቀዳሁን የምትሰራው ስራ በጣም አሪፍ ነው የሚበረታታ ሌሎቻችሁም ሌላ ቋንቋ ተማሪዎች ከመዝናናትና ከመሳቅ ውጪ ደግሞ እንደዚህ እንደሷ ቁም ነገር ያለው ስራ ቋንቋ የምትናገሩ ሰዎች እንዴ ለማስተማርስ ሞክሩ ዝም ብለው አገስገሰሱን ነገር ይዛችሁብን ከመጡ እንደዚህ አሪፍ አሪፍ ነገርም ደስ ይላል እቺ ልጅ በርቺ ጠንክሪ እንላለን ያው ካየሽን ሜቢ ወይ ካዳመጥሽን አርነክስ የመጨረሻው የቲክቶክ የገረመን ነገር አሪፍ ድምጽ ያለው ሲለው ዘፈኖች ነው በብዛት የሚዘፍ በጣም የሚዘፍ ነው እቹ ጋር ምናም ቁጭ ብሎ ሲለቀም ነው ቁጭ ብሎና ያዋልና ገርሞን እስቲ ስለሱ የሚያቀሰው እና ደግሞ እሱን የሚረዳው ሰው ደግሞ ቢኖር ጥሩ ነው ብለን አስባለን እና ድምጹ ደስ ይላል አንድ ሲንግል አውጥቷል በነገር ዘፈን አለው የሆነ የስር ቤት ምናምን ነገርም የሆነ ዘፈን ቲክቶክ ላይ ሲዘፈን ነው ያለው እንደዛ አንጀት የሚበላ አይነት ዘፈኖች አሉ ኢቭን ድምጹን ስትሰማው በጣም ያምራል እስቲ እንስማ
ዘርበል ወደዚህ ቶናቲ ግሌክ ሲድርሻዬ በልጋሲሽ ነጣባት እንዲላግኛ ብቻዬን ኦራልብኝ የናፈቃት የግራቡኒ የምላታፍላራቻዬ ረይቷና ትግሌክ ሲድርሻዬ በልጋስች ናጠማት እንዲላግኛት ምንም ነገር ደሞ የሌላችሁ በሚዲያ ሽፋን በማግኘት ብቻ ደሞ የተሳከ የተሻለ ነገር ላይ ደርሰታ ያለ ለምን ደረሰው አይደለም እኛ ጥያቄ እኛ አይደለም አ ለምን ከደረሱ ጋር አይደለም እኛ ክርክር ግን እነዛንም ቢያንስ በቃ ማውጣት መቻል አለበት የሚዲያ ትልቁ ኃላፊነት እዚህ ጋር ነው ወጣ እንደዚህ አናፍነፍ ማግኘት አለበት እንደዚህ ነገሮች እና ልጅም የሚረዳው ሰው ቢገኝ አሪፍ ነው ብለን እናስባለን እኛን ከቻናችሁ ብትረዱ ማለት ተሰጥቶና ለማድኛው ለማንኛውም ምንን ይመስላል አብራችሁን መጣችሁ ሰላያችሁን በጣም ደስ ይብሉናል ይመቻችሁ ባይ ባይ ቻው ለይ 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 ወደ ማጥራቁ